사모님과 만나실래요? 아, 예. 감사합니다. ወደ ውጭ ሀገር ፕሮሰስ ጀምሮ አልተሳካለት ሰው አለ። እኔም ባለቤቴ ሁለት ልጆች ያለው ሰው አለ። እና የአሜሪካን ናቸው ያሉት እነዚህ ልጆች እና የባለቤቴ ወንድም ናቸው። የመጣሽው ለነዚህ ልጆች ነው? ለነዚህ ነበር። ኢቭን ራስ አለ እኔ ልብስ ይጠፋብሻል። አንተ እግዚአብሔር ሰው አረ እንደዚህ መተንፈሻ ካልሽቶች ተዘጋጉ ተብሎ በጣም የምትጨነቁለት ልጅ ነበር። ኦ የባለቤቴ የህት ልጅ ከአሜሪካን እግዚአብሔር ይባርክ። ዋ ስትወለድ ይሄ በእንትን ያለው በቱቦ አርቲፊሻል ቱቦ በ1978 የተወለደ ሰው ማለት ነው። አንቺ ራስሽ በ1997 ይመስለኛል በህትሽ ማትጸጸችበት ውሳኔ አርገሻል። ጌታን የተቀበልሽበት ጊዜ መች ነበር? 97 ጉለሌ ክፍለ ከተማ ውስጥ የሚኖር ማን ነው? ቤተሰቦቼ እኔም እዛ ነበር። 552 የሚል ፊት ለፊት የተጽፈው የመታወቂያ ቁጥሬ 552